በአመት ውስጥ 52 ሳምንቶች አሉ፣ እሁዶች፣ ሮቦች አሉ፣ አርቦች። ያንን ስናቀድ በእነዚህ አገልግሎቶች ምን አቺቭ ለማድረግ ነው ብለን አርገናል። ይባመቱ እዚህ ሰው እንዲድን ከሆነ እንዲድን ምን ሰበከ? ኮንቴንቱ ምንድን ነበር? እነዛ ግፍቶች አክቲቬት ያደርጉ ቤተክርስቲያኑስ ምን እንዲያመጡ ነበር? አመጡ ወይ? ካላመጡ እኮ ቆም ብሎ ማየት ያስፈልጋል። ማለት አድናቆት እንትናቆ በጣም ሲያገለግል ምናምን መባል ከሆነ በአመቱ መጨረሻ የተረፈ ሐዋርያቱ እንዳደረጉት በቃ ወጀርከ ወቅደን በእኛ አይደለም በቃ አይናችሁን አንሱኖ ለጌታ ተመልከቱ ማለት ካልቻለ በደብ ሚስ እናደርጋለን። አሁን ታርጌቱ ይያዝ ልክ ነው አብሽ። አሁን ሌላው እንግዲህ አሁንኛ ወደ ጸጋ ስጦታ ሲባል ቶሎ የሚመጡት እነዚህ የፓወር ሚኒስትሪዎች ያው በደንብም ወዲያው ቪዚብል ስለሆኑ ነው ወደዛ ሄድ ነው። ከዛው ጋር ተያይዞ እንደ ጸጋ ስጦታውን የሊደርሺፕ ማኔጅመንት ኢስ ኤ ጊፍት እና ከዛኛው ባልተናነሰ መልክ ነው አሁን ቤተክርስቲያን ውስጥ ትልቅ ሜስ እየፈጠረ ያለው የሊደርሺፕ ክራይሲስ ይመስለኛል። እና የሊደርሺፕ ክራይሲስም ከዚህ ለይተናናየው እኔ ቤተክርስቲያን ውስጥ ያው ኦርደር ያስፈልጋል ገብቷል ነገሮች በስርዓት ሜደብ ሊደርሺፕ ያስፈልጋል። የሊደርሺፕ ፐርፐስ ግን አልቲሜትሊ ጥሩ አመራር ቤተክርስቲያን ውስጥ እንዲኖር አይደለም። ይሄ ጥሩ ሊደርሺፕ ጥሩ አመራር የእግዚአብሔርን ሐሳብና ፈቃድ የሚሰማና የሚያዳምጥ የህዝቡን ወደ እግዚአብሔር ፈቃድ የሚመራ ሊደርሺፕ ካል የዚህም ሊደርሺፕ አልቲሜት ጎል መሆን ያለበት ነገሮችን ለሰዎች መዳን ቤተክርስቲያን ምቹ እንድትሆን ፋሲሊቴት ማድረግ ነው። ከዛ አንፃር እንየው እስቲ አሁን የሆነ ያለውን ነገር ቤተክርስቲያንን አሁን ስለሌሎች አይደለም እናው እኛንም ጨምሮ ማለት ነው በአገልግሎታችን በሊደርሺፕ አገልግሎታችን ምንድነው የሆነ ያለው አሁን ወደ ትክክለኛው ወደ ዋናው ነገር ቢሆን ፎከስ አሁን የሆነ ያለው ነገር ይሆን ነበር ወይ? አንዳንዴ ቆም ብሎ ከወዴት እንደወደቀን ማሰብ ያስፈልጋል። እና አሁን እርስ በርስ ያለው ፋይት ጦርነት ተናንሽ ነገሮች ላይ ፎከስ አድርጎ ትልቁን ፒክቸር መሳት ከወንጌል እውነት ማፈንገጥ ወንጌልን ማዕከላዊ ባልሆነ መንገድ አብሮ አክቲቪቲ ማድረግ ህብረት ማድረግ እነዚህ ነገሮች የሚመጡት አልቲሜት ጎሉን ከመሳት አይደለም ወይ? እና ከዚህ አንፃርስ በኢትዮጵያ ቤተክርስቲያን እየሆነ ያለው ነገር እንዴት ነው? ምን የሊደርሺፕ ሜስ አንዱ ምክንያት ከወንጌል ከዋናው ጥሪ ቤተክርስቲያን ሺፍት የማረጓ ምልክት አይደለም ነው ያስባል? ለምንድን ነው ጥሩም ነገር መጥፎም ነገር ናቹራሊ ካለ ወደታች ይቀላዋል ለማውረድ ከታች ወደ ላይ ግን በልዩ ሜካኒዝም ካልሆነ በስተቀር ውሃ እንኳን ካላበዛሽ ዝም ብሎ ነው የሚወርደው። ከታች ወደ ላይ ግን ልዩ እንትን ፓወር ኤሌክትሪክ መጥፋት ወደ ላይ ፋንቴን ማለት ፈጥሮና ወደ ቤተክርስቲያን ማገልገሉ ስንመጣ አመራር በጣም መልካም ሲሆን ጥሩ ሲሆን ፎከስ ስንሆን የቤተክርስቲያንን ዋና ተልእኮ መፈጸማችንን ብቻ እያደረገ የምንሄድበት ሁኔታ ይፈጠራል ብዬ አስባለሁ። ስለዚህ ይሄ የወንጌል ጉዳይ ፕራዮሪቲ የሚሰጠው እንደሆነ በአመራርም ዘንድ መታመን አለበት። አለበለዚያ ሊያጋጩ የማይገባቸው ነገሮች ሲያጋጩ በግል ተነካሁ ብለህ ስለራስህ መብት ስለራስህ ኢንተረስት በጣም ስትታገልና ስትጋጭ አይታወቅህም ሁሉ ዋናውን ነገር ሚስ ማድረግ ራሱ እና ግን ሁልጊዜ የሰዎች መዳን ዋናው ነገራችን ከሆነ አሁን ሐዋርያት እኮ አቴንሽናቸውን ዳይቨርት መረረገ ለጋጥሟቸዋል እየደጋገሙ ያው ገና እንደጀመሩ ከውጭ ይገጥማቸዋል። የውጭውን ታግለው እንደገና ፎከስ ሲሆን ደግሞ የውስጥ ደግሞ ይገጥማቸዋል። እና ግን እንዴት እግዚአብሔር እንደሚረዳቸውና እንግዲህ ያው ይጸልያሉ፣ ህብረት ያደርጋሉ፣ የጌታን ቃል ያውቃሉ፣ በጣም ረድቷቸዋል ይሄ ሁሉ እና ውስጥም ችግር ሲፈጠር አይ ይላሉ። እኛ ፕራዮሪቲ የምንለው ነገር አለ። በሐዋርያት 15:6 በጣም የሚገርመኝ ክፍል ነው። በበለቶች ተበደልን አሉ። የስ ቸርቹ ሰው መበደል የለበትም። ያነሱ ጥያቄ ትክክለኛ ጥያቄ ነው።
ግን የፈቱበት መንገድ በጣም ለማስተንከኝ እንደዚህ ያረጋችሁ ቆይ ብለው ገብተው ሱንት ሲያረጋጣ ዴሊጌት ላይ ያደረጉት በቃ ዝም ብላችሁ አንደብሊ ሰዓት ምረጡ መስፈርት አለ በዚህ መስፈርት የሚያሟሉትን ሰዎች መረጣቸው እኛ ወቅና ዘጥላችኋል ከዚህ በኋላ እነሱ ናቸው ይሄን ኬዝ ሚይዙት እኛ ግን ያሉት ካለ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ማለት የሚጸልዩት ወንጌል እንዲስፋፋ ነው እስከ ምድር ዳርቻ ስለተባሉ ጌታ አሁን ደግሞ ወዴት ነው የሚሄደው ለማለት ለቃሉ አገልግሎት የሚሉት ደግሞ በውስጥ ያሉትንም ለማነጽ ነው በውጭ ያሉትንም ደግሞ ወደ ጌታ እንዲመጡ ኑ የምስራች አለ የሞተላችሁ አለ ስለ ኃጢአታችሁ ስለበደላችሁ ሊሉ ነው እሱ ኑ ነው ያደረጉት ሐዋርያት ስለ መጽሐፍ እንዳለ ስትመለከት ስለዚህ ትኩረትህን ስትተህ ሌላ ጭቅጭቅና ሌላ ነገር የሚያጋጭ ነገር የለም ማለት ነው እነሱ እኮ ነበራቸው መካከል እንዴ አገልጋይ ይዘው ሲሄዱ እኮ ተጋጭተው አልባርናባስ እና ጳውሎስ ይሄ ፈሪ ነው እኔ ይዤው አልሄድም ባለፈው ከመንገድ ተመለሳሽ እንዴ አንድ ሰው ዛሬ ፈራ ማለት ዘላለም ይፈራል ነው እንዴ እኔ ይዤው እሄዳለሁ አለ መከፋፋት እስኪሆን ድረስ ያ ማለት ግን በኋላ ግን እሱኑ እንዲልክለት እና ምንድን ነው ግን እንደዛ ያደረጋቸው ለወንጌል አገልግሎት የነበራቸው ቁርጠኝነት ስለዚህ ፎርስ መደንገጥም የለብንም ክፍተቶች ሲፈጠሩ ልዩነቶች ሲፈጠሩ አለመግባባቶች ሲፈጠሩ የዓለም መጨረሻም ሊመስለን አይገባም ይፈታል እሱ ይፈታበት የራሱ መንገድ ግን ትኩረታችንን ሳያስተን አንድ ነገር ለመፍታት አራት ዓመት ፈጅተን ከዛ እኮ ይጠፋብናል እራሱ እኮ ኢቭን ለምንድን ነው የማይፈታው ብለን እኮ ስንጠይቅ አብርሽ አሁን ቅድም እንዳል መካከለኛው ወንጌሉ ስላልሆነ አንድ ነገር ሲደረግ አንተ እንደተነካ ኢሹ ላይ ሳይሆን ፐርሰናላይዝ ታደርጋለህ የሆነ ነገር ሲባል አንተ እንደነካ ነው ቆጥረው ግን መካከለኛ የሆነ ወንጌል ቢሆን ስለ ወንጌል አንዳንዴ እኮ ምን ተወሉ ነገር አለ ማለት ዋናው ማለት ወንጌል አልቲሜትሊ የኛም አይደለ የእግዚአብሔር ነው ገብቷል ስለዚህ ሁሉ ነገር ደግሞ አናቀም ሁሉ ነገር አይገባንም ስለዚህ ስለ ወንጌሉ ሆነ ተጣብቀን ማለት እንተናንን ሩም ይኖረናል ገብቷል ለእግዚአብሔር ለመንፈስ ቅዱስ ለሐሳቡ ሩም ይኖረናልና ፐርሰናል አርጋ ተጣላ ቅድም እንዳልከው ብትጋጭም ኮንፍሊክቱን ሪዞልቭ ለማድረግ ረጅም መንገድ አይወስድም በቃ እና ደግሞ ለመመለስ ማን ጳውሎስ እኮ እንደዛ ካለ በኋላ መልሰህ ላክልኝ ያንን ሰው ለማለት የደፈረው ያጣላቸው ፐርሰናል ነገር አለ ገብቷል መካከለኛ በዚህ መንገድ ብንሰራው ይሻላል ከሚል ለወንጌሉ ካለ ቅናትና ስትራቴጂ እንጂ ፐርሰናል አይሆን አንዱ ባህሪው ይሄ ነው ማለት ነው ኮንፍሊክቱ ኢዝሊ የሚነሳው ስለዚህ ሊደርሺፕ ትልቅ ሮል አለው ሊደርሺፕ አሁንኛ የሜስ ሁሉ እንትኖች አንዳንድ ቢገለጡ የፓወር ሚኒስትሪዎች ናቸው ብለን ሁሉ ነገር ዛሬ መደፍደፍ የኛ ሜስ የኛ ሊደርሺፕ በትክክለኛው ወንጌል ፎከስ ዲሆነ እይታ ስለሌለ ብዙ ነገር ያበላሽናልና እሱም አንዱ ነው ማለት ነው ምንም ጨምረው ካለ አንድ ሌላ ሐሳብ አለ እሱን ያስ ምንድነው ይሄ አመራር ላይ የኔ መሪ ነኝ ብሎ የመሪነት ጥሪ ያለኝ ብሎ የተቀበለ ያመነ ሰው እና እንዲመራም ደግሞ የተመረጠ ሰው አንዳንዴ ምን ሊሆን ይችላል ለምንድነው መማራው ብሎ መጠየቅ አለበት ለምንድነው ምራምራም ይለው መምራትን ለምንድነው የሚፈልገው ስለዚህ የዛ የመሪው መረዳት በጣም ወሳኝ ነው በየአስባለሁ ይሄ ያለያ ጢሞቴዎስ ምዕራፍ 3 ብዙ ጊዜ በክርስቲያን መሪዎች ሲመረጡ እናቀው ክፍል ስለ እንትኑ ነው ብዙ ጊዜ እና ስለ ካራክተሩ የዛ ሰው የማይጨቃጨቅ የማይሰፈር ለዚህ ይላልና ግን ይገርም ቁጥር 1 ላይ ምዕራፍ 3 ቁጥር 1 ላይ ማንም ኤጲስቆጶስነት ቢፈልግ ኤጲስቆጶስ መሪ ነው ዞሮ ቢሾፕ በለው ፓስተር በለው ረኛ ዞሮ መሪ ነው ቀዳሚ ስለዚህ ማንም ፊት ቀደም ይለኛል ቢል ይሄ ነው አሁን ተረቆ ኤጲስቆጶስነት ቢፈልግ ማለት መልካምን ስራ ይበኛል ምኞቱ ክፋት ኖብል ነው በጣም ትልቅ እንዴ ያው በዛን ጊዜ ስደት ባለበት ጊዜ ፊት ቀደም ይለኛል ማለት ስለዚህ እንደሱ ቢል ሰው መልካም ስራ ይመኛል የሚለው ቃል የታመነ ነው ብሎ ግን ኤጲስቆጶስ ደግሞ እንዲህ ሊሆን ይገባዋል ስለዚህ አንዳንዴ መሪ እንደሆነ እግዚአብሔር ጠርቶናል ብለን ስናምን ያጥሪበልባችን እንዳለ መንፈስ ቅዱስ ይመሰክርልን የምናገለግላቸው ወገኖችም አዎ እዚህ ጋር አንተ ብትመራን ጥሩ ነው ብለው ስንስማማና ያንን ያመራር ቦታ ስንይዘው
ምንድነው ግን ድራይቭ የሚያደርገን ኃይል ምንድነው? በጣም መጠየቅ አለበት። ሊያታልል ይችላል አላለም ጊዜ ልክ ነው። ልትረሳ ትችላለህ። ቦታውን የፈለግከው ለሌላ ነገር ብሎ ሊሆን ይችላል በጣም ካልተጠነቀቅን። እና የመሪ ፐርሰናሊቲ ወይም ስለተቀመጠበት ቦታው ያለው መረዳት ምን ለማስፈጸም ነው እዚህ የተቀመጥኩት? ምን ፋሲሊቴት ለማድረግ ነው የተቀመጥኩት? ያውም እኮ የአንድ ሰው ስራ አይደለም ውጤቱን የሚያመጣ የብዙዎችን አክቲቪቲ በተሳለጠ መንገድ ለማካሄድ ነው ያለ መሪ ድብልቅልቁ ስለሚወጣ ነው። ስለዚህ የዛ ሰው ኮንቪክሽን ስለ ወንጌል በጣም በጣም ወሳኝ ነው። አሁን ወንጌል በፍጹም ያልገባው ያልነካው ሰው ሲቀመጥ ምን ሊፈጠር እንደሚችል በቃ የፖለቲካ ድርጅት ነው የሚሆነው ወይም በቃ ረብሻ ከባድ ነገር ነው የሚሆነው። እና የዛ ሰው እዛ ጋ የተቀመጥ ነው ሰዎች ስለ ወንጌል ያለ መረዳት በጣም በጣም አንዳንድ ጊዜ አቴንሽን ማንሰጠው ነገር ነው። ያው ሊደርሺፕ ስንመርጥ ቅድም እንዳልከው የምንላቸው ነገሮች አሉ፣ ግን እነሱ እንዳለ ሆነው ከዚህ ጋር በተያያዘ መካከለኛ የሆነውን የቤተክርስቲያንን ጥሪ መካከል ማያረጉ ሰዎች ሲመጡ ሁሌ ጭቅጭቅ ነው፣ ንትርክ ነው፣ ጥል ነው። ማለት ያሉትንም አገልጋዮች ወደ ትክክለኛውን ኤልደርሺፕ ሚኒስትሪ የሚቀበሉ ሰዎች ወይም በዛ የሚመሩ ያ መሪዎቹ ያ ፎከስ እና ያ እንትን ከሌላቸው በትክክልም አይመሩም ያሉትን አገልጋዮች ወደማይሆን ፉክክርና ጭቅጭቅ ውስጥ ነው የሚገባው። እና አንዱ ዛሬ የምናየው በቤተክርስቲያን ያለው ሜስ የዛ ውጤት ይመስለኛል። የመጨረሻው ሜቢ ሀሳብ፣ አንዳንዴ ደግሞ ሌላ ኤክስትሪም አለ። አሁን የአፖሎጂቲክስ ሚኒስትሪ አለ። ልክ ነው፣ እውነትን ኮምፕሮማይዝ መደረግ የለበት ምንም ጥያቄ የለው። ደግሞ እውነትን ደግሞ በትክክለኛው መንገድ ኮሚኒኬት ማድረግ በፍቅር ወይም ትክክለኛውን ፐርፐዝ አልቲሜት ጎሉን እንዲያገኝ ማድረግ ደግሞ አስፈላጊ ነው። እና እሱም አፕሮች አሁን እኛ ሀገር ውስጥም ቤተክርስቲያን ውስጥም ምናየው የአፖሎጂቲክስ ሚኒስትሪ አለ እና ወይም በተለያየ መንገድ እንጮሃለን። እኛም ሁላችንም ብዙ ሰው ይጽፋል ይናገራል እየወጣን እና እሱም አልቲሜት ጎሉ ምን መሆን አለበት? ማለት በዚህ መቃኘት የለበትም ወይ? አንድ ነገር ጳውሎስ ፊልጵስዩስ 1:7 አካባቢ ይመስለኛል አያም ኢንቼን ይላል፣ በሰንሰለት ታስሮ እና በቼን ውስጥ ያለበትን ሪዝን ሲያስረዳ ቱ ዲፌንድ ኤንድ ኮንፈርም ዘ ጎስፕል ይላል። ወንጌሉን ዲፌንድ ለማድረግ እና ኮንፈርም ለማድረግ ነው በቼን ውስጥ ያለሁት። እና በቼን ውስጥ እንኳን ሆኖ ዲፌንድ ያደርጋል፣ ደግሞ እውነቱን ኮንፈርም ያደርጋል። አልቲሜትሊ የሚያየው ግን በዚህም ይሁን በዛ ወንጌል ተሰብኮ ሰዎች ሲድኑ ማየት ነው የእሱ ደግሞ ረሃብ እዛ ቼን ውስጥ የሚገባው። እና አንዳንዴ ፎር ዘ ሴክ ኦፍ መቃወም በሚመስል መንገድ አፖሎጂቲክስ ዲፋይን ሲደረግ እናያለን። እና እሱ ነው ወይ የአፖሎጂቲክስ አልቲሜትስ ጎል ከወንጌል የራቀ ነው ወይ? ሰዎች ከተሳሳቱበት መንገድ ወደ እውነተኛው መጥተው ይሄ ወንጌል እንዲበለጽግ ወይም እንዲያሸንፍ ሰዎች እንዲድኑ አይደለም ወይ? እና በዛስ መቃኘት የለበትም ወይ የአፖሎጂቲክስ ሚኒስትሪያችን? አንዱ እንግዲህ ነው እዚህ ያለኝ ሀሳብ የእግዚአብሔር ስጦታ ልዩ ልዩ ነው የሚለው በቃ እውነት ነው። ለአንተ እንደ ትልቅ ሸክም ሆኖ የተሰጠህ ነገር እኔ ጋር ኤግዛክትሊ በዛ መጠን ላይኖር ይችላል፣ ኢቭን ላይገባኝ ሁሉ ይችላል። ለአንዳንድ ሰው አሁን ማማከር ዋና ነገር ነው። ቅዱሳኖች የሚያማክራቸው አጥተው ነው ህይወታቸው እንደዚህ የተመሰቃቀለው። ወይኔ የሚቆጭ ይሄ ሸክም በደንብ ወለል ብሎ የሚታየው ሰው አለ። ይሄ ክፍተት አንዳንድ ሰው እንዳልከው ምካቴ ነው እግዚአብሔር በልብ ውስጥ ያስቀመጠው። በቃ ወንጌል ትንሽ ሸፈፍ ሲል ሰዎች አካሄድ ነገር ያደርገው ይህ ጊፍት በእውነት ልንቀባበል ይገባል። አንተ ውስጥ እንደ ትልቅ ሸክም የተቀመጠው እኔ ውስጥ ስለሌለ ምን አይነቱ ነው ብለህ ልትታዘበኝ ልታዝንብኝ አይገባም። እኔ ውስጥ ደግሞ ያለ አንተ ውስጥ እንደ እሳት የማይበላህ ነገር ደግሞ ሊኖር ይችላል። እዚህ እንዲህ አይነት ስጦታ ያላቸው ሰዎች መኖራቸው በራሱ በጣም አስደሳች ነው። ግን አሁንም ዞሮ ዞሮ ወንጌል ወደ ትክክለኛው መንገድ እንዲመጣና የበለጠ እንዲስፋፋ ስለሆነ
እንትኑ ሳንረሳ ማለት ይሄ ቤተክርስቲያን ጣላት አላት ከጀርባ ክፉም እንዳለ ሳንረሳ ማለት ከተሰውሽ ጋር ብቻ እንዳይገናኝብን ነገሩ በጣም ማሰብ ያስፈልጋል። በጣም የጠለቀ እንደሆነ የክፋት አሰራርም እንዳለበት ንቅት ብሎ በደንብ በተደራጀ መልኩ አድሬስ ከተደረገ በጣም ውጤት ያመጣል ብዬ አስባለሁ። አንዳንድ ጊዜ ግን ምን ይሆናል እማያቀን ሰው ነው እኛም በቅጣና ቀው ምንም ሊያግባባን የሚችል ኮመን ግራውንድ እንኳን ወይ ትውውቅ የለን ወይ አንድ ቤተክርስቲያን አይደለን። አሁን ጳውሎስ የሚቃወማቸው ሰዎች አሉ፣ ይተዋወቃሉ። ስለሚተዋወቁ የሚለው ይገባቸዋል። አንዳንዱ ደግሞ አድቤት ያደርጋል፣ ምክንያቱም ይቀበላል መንፈሳዊ ወንድሙ ወይም አባቱ እንደሆነ በአገልግሎት የተጣመሩ እንደሆኑ ምንም ኢንቴንሽንም እንደሌለ ኦቶሪቲውንም ያከብራል። አዎ ፐርሰናል እንዳልሆነ ያውቃል። አዎ እሱም በተመሰረተበት መልኩ መካሄድ አለበት ብዬ አስባለሁ። አለበለዚያ መንገደኛ ቢናገረን እንደማለት እንዳይሆን እኔ አሁን ጥጧት ተነስቼ ሲሄድ አንተ ደውለህ ቀጥረኸኝ ብታናግረኝ እና አንድ መንገድ ላይ የሚሄድ ሰው አንተ አትመለስም ምናምን ቢለኝ እኩል አይደለም ሰጠዋል። ስለዚህ እንደሱ እንዳይሆንብን ሰዎቹን እንዲሰሙን ገንዘብ ለማድረግ ነው ዞሮ ዞሮ እነዛ ሰዎች ለመመለስ። ያንዳንዱ ስህተት ኢንቴንሽናል አይደለም ማለት ስለማያውቀው ነው። ያንዳንዱ በደንብ የለየለት ሊሆን ይችላል። ስለዚህ መድፈሩ በጣም አሪፍ ነገር እንደሆነ አምናለሁ፣ ግን እንዲሰሙን የምናደርግበትን መንገድ በጣም መፍጠርና እንዲቀበሉ አለዚያ እንደተጠፋፉ እንደሚባል ነገር ደግሞ እንደሆን እሱ ነው ትልቁ ፍርሃት። አሁን ቤተክርስቲያን ውስጥ ወይም በእኛ ኮንቴክስት የምናየው ነገር እሱ። ለዛ ነው ወንጌልን መካከለኛ አድርገን የተነሳ ነው። በዚህም አኳያ እውነት ጥሩ ቅናት ነገሮች ሲበላሹ የሚሰማን ስሜት ጊፍት ነው እንዳልከው። እና ደግሞ እንደዛ አይነት ሰዎች እግዚአብሔር ባይሰጠን ይሄ ወደ ሌላ መንገድ የሚሄዱትም በዛው ይቀጥሉ ነበር። አንዳንዴ ቆም ብሎ እንድናስብ የሚያደርገን እነዛ ጩኸቶች ናቸው። ጩኸቶቹ መበራከት አለባቸው፣ በተሻለ መንገድ መደረግ አለባቸው፣ ግን አልቲሜትሊ እንትናቸውን ግባቸውን መሳት የለበትም። ከመመለስ ይልቅ ወደ እልህ የሚከቱ የሚሰማውንም ሰው ከማነጽ ይልቅ የሚያበሳጩና እንደውም እንዳንሰማን የሚያደርጉ ከሆነ ለእሱም ሪዝን እየሰጠን መቀጠል የለብንም። ማይሰማው እንትን ስለሆነ ነው እያልን ሳይሆን ኦኬ፣ በምን መንገድ በተሻለ መልእክቱን በተሻለ ኮንቴንቱን በተሻለ ኮንቴነር እንዴት ነው የምናደርሰው ብለን ማሰብ መቻል አለብን። እና ደግሞ የራስ የግል ቅናት ብቻ እንዳይሆን ገብተዋል። የእግዚአብሔርን ቅናት ስንቀና ለእግዚአብሔርም ስራ ድርሻውን እየተውን ማድረግ ያለብንን በትክክለኛው መንገድ ማድረግ መቻል አለብን። ከዚህ በላይ አንሂድ፣ በሌላ ደግሞ ኢሹ ላይ እናወራለን። እንግዲህ ለመጠቅለል ያህል የተነጋገርነው ዋና ስለሆነው ነገር ነው፣ ስለ ወንጌል ነው። በሁሉ ነገራችን በምናረጋቸው አክቲቪቲዎች መካከለኛው ወንጌል መሆን አለበት። ስለዚህ ወንጌል ምንድን ነው የሚለውን ነገር ለመነጋገር ሞክረናል። ኢየሱስ ክርስቶስን ወደዚህ ያመጣው በሰዎች እና በእግዚአብሔር መካከል የተፈጠረው ጠብ ነው። ያንን ስለኛ መጥቶ ሞቶ ከሞት ተነስቶ ሕይወት ሰጥቶናል። ጳውሎስ እንደሚል በዚህ እውነት ይህንን እውነት መጀመሪያ መቀበል አለብን። ከተቀበልን በኋላ በዚህ እውነት ደግሞ ጸንተ መኖር መቻል አለብን። እና ከዚህ ጋር ተያይዞ እንግዲህ የእኛ ያለንበትን ሁኔታ ለመቃኘት ሞክረናል። እና እግዚአብሔር የሚሰጣቸው ጊፍቶች ለቤተክርስቲያን ሰዎች አሉ። እነዛን የተሰጠን ሊደርሺፕ የሚሆን ሌሎች ሚኒስትሪዎች እንዴት ለዋና ለሆነው ለእግዚአብሔር ሀሳብ ግብአት እንዲሆኑና እሱን ዓላማው እንዲፈጽም ለመርዳት መጠቀም እንዳለብን ተነጋግረናል። ቤተክርስቲያንን እኛን ማለት ነው፣ እኛንም እንደ ግለሰብ እንደ ቤተክርስቲያን ሜምበርስ እንደ አካሉ ብልት ደግሞ እንደ ኢንስቲትዩሽንም የእግዚአብሔርን ቤተክርስቲያን በምድር ላይ ያለችውን በኢትዮጵያም ያለችውን ወደዚህ መካከለኛ ወደሆነው ወደ ወንጌል መልእክት እንድንመለስ እግዚአብሔር ይርዳል። ይህ ጸሎታችን ነው።
ደግሞ የእግዚአብሔርም ቃል አልቲሜትሊ የእግዚአብሔር ደስታ ይሄ ነው። ሰዎች ድነው ማየት ወደ እግዚአብሔር መንግስት ተመልሰው ማየት ነውና በዚህ ላይ ምንጭለው ሁሉ ቤተክርስቲያንም ነክታ እንድናረግ እግዚአብሔር ይርዳን። ተመልካቾቻችን ስላደመጣችሁን እግዚአብሔር ይባርካችሁ። በሌላ ፕሮግራም ደግሞ በሌላ ሐሳብ ላይ እንገናኛለን። እግዚአብሔር ይባርካችሁ።